ሰላም እንዴት ናችሁ? በዚህ ቱቶሪያል የምንማረው ታይም ኮምፕሌክሲቲ ኢን ዳታ ስትራክቸር ኤንድ አልጎሪዝም ነው። አውትላይንስ ዋት ኢዝ ታይም ኮምፕሌክሲቲ የሚለውን ዲፋይን እናደርጋለን። በመቀጠል የአንድን አልጎሪዝም ታይም ኮምፕሌክሲቲ በሁለት መንገድ ካልኩሌት ማድረግ እንደምንችል እናያለን። ባይ ዩዚንግ ፍሪኩዌንሲ ካውንት ሜተድ እና ባይ ዩዚንግ ኦፕሬሽን ካውንት ሜተድ። በመቀጠልም ኤግዛምፕል እንሰራለን። በባለፈው ቱቶሪያል ስንማር ዋት ኢዝ ታይም ኮምፕሌክሲቲ የሚለውን ዲፋይን አድርገናል። ሁለተኛው ደግሞ የአንድን አልጎሪዝም ታይም ኮምፕሌክሲቲ ባይ ዩዚንግ ፍሪኩዌንሲ ካውንት ሜተድ እንዴት አድርገን ካልኩሌት እንደምናደርግ አይተናል። ዛሬ ሁለተኛውን ሜተድ ኦፕሬሽን ካውንት ሜተድን በመጠቀም የአንድን አልጎሪዝም ታይም ኮምፕሌክሲቲ እንዴት አድርገን እንፈልጋለን የሚለውን ነው የምናየው። በባለፈው ዲፋይን ስናደርግ ዋት ታይም ኮምፕሌክሲቲ የሚለውን አንድ ፕሮብለም አለ። የተሰጠን ፕሮብለም እዚህ ጋር ፒ የሚባል ፕሮብለም አለ። ይሄን ፕሮብለም ሶልቭ ለማድረግ የተለያዩ አልጎሪዝሞችን ልንመርጥ እንችላለን። ለምሳሌ ከዚህ ጋር ፕሮብለም ፒን ሶልቭ ለማድረግ የመረጥነው አልጎሪዝም 1 የሚባል ነው። ስለዚህ አልጎሪዝም 1ን ሰሌክት ስናደርግ ወይም ደግሞ ስንመርጥ ይሄን ፕሮብለም ሶልቭ ለማድረግ የሚያስፈልገው ሁለት ነገር አለ። የመጀመሪያው የሚያስፈልገው ታይም ነው። ሁለተኛው ደግሞ ሜሞሪ ስፔስ ያስፈልገዋል። ስለዚህ እነዚህን ሁለት ሪሶርሶች በመጠቀም አንድ አልጎሪዝም አንድን ፕሮብለም ሶልቭ ማድረግ ይችላል ማለት ነው። ስለዚህ እዚህ ጋር አልጎሪዝም 1 ፕሮብለም ፒን ሶልቭ ለማድረግ የሚያስፈልገው ሰዓት ወይም ደግሞ የሚፈጅበት ሰዓት ታይም ኮምፕሌክሲቲ ተብሎ ይጠራል። how much time an algorithm 1 requires to solve problem p ይሄን ጥያቄ አንሰር ለማድረግ ታይም ኮምፕሌክሲቲ ይመልስልናል ማለት ነው። ታይም ኮምፕሌክሲቲ is amount of time an algorithm takes to solve a particular problem። አንድን ፕሮብለም ሶልቭ ለማድረግ አንድ አልጎሪዝም አንድን ፕሮብለም ሶልቭ ለማድረግ የሚያስፈልገው ታይም ወይም ደግሞ የሚወስድበት ታይም ኮምፕሌክሲቲ ተብሎ ይጠራል። የአንድን አልጎሪዝም ታይም ኮምፕሌክሲቲ ካልኩሌት ለማድረግ ሁለት ቴክኒኮች አሉን። የመጀመሪያው ቴክኒክ ፍሪኩዌንሲ ካውንት ሜተድ ነው። ሁለተኛው ደግሞ ኦፕሬሽን ካውንት ሜተድ ተብሎ ይጠራል። በባለፈው ቱቶሪያል ስለ ፍሪኩዌንሲ ካውንት ሜተድ ሙሉ ቱቶሪያሉን ሰርተናል። ከዛ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። ፍሪኩዌንሲ ካውንት ሜተድ እንዴት በመጠቀም ያንደን አልጎሪዝም ታይም ኮምፕሌክሲቲ እንዴት አድርገን ነው ካልኩሌት የምናደርግ የሚለውን ለማወቅ is used to count the number of instructions or steps that are used by a given algorithm to perform a particular task። አንድ አልጎሪዝም አንድን ፕሮብለም ሶልቭ ለማድረግ የሚከተላቸው ስቴፖች ወይም ደግሞ ኢንስትራክሽኖች አሉ። እነዚህን ኢንስትራክሽኖች ወይም ደግሞ ስቴፖች ካውንት በማድረግ ያንድን አልጎሪዝም ቶታል ታይም ኮምፕሌክሲቲ ማወቅ ይቻላል ማለት ነው። ለምሳሌ እዚህ ጋር አሁን ስንት ስቴፖች አሉ? 1 2 3 4 5 ስቴፖች አሉ። ስለዚህ ለነዚህ ለእያንዳንዱ ኢንስትራክሽን ወይም ደግሞ ስቴፕ አንዳንድ ታይም ዩኒት ብሰጠው ስንት ኮምፕሌክሲቲ ወይም ደግሞ ስንት ታይም ኮምፕሌክሲቲ ያስፈልገዋል? 5 ታይም ኮምፕሌክሲቲ ያስፈልገዋል የሚለውን ማወቅ እንችላለን። በመቀጠል ኦፕሬሽን ካውንት ሜተድ ወይም ደግሞ የዛሬው ቱቶሪያላችን ፎከስ የሚያደርገው ሁለተኛው ፓርት ላይ ነው። ኦፕሬሽን ካውንት ሜተድ እዚህ ጋር ፍሪኩዌንሲ ካውንት ሜተድ ላይ ያየነው ምንድነው? አንድ አልጎሪዝም አንድን ፕሮብለም ሶልቭ ለማድረግ የሚከተላቸው ስቴፖች ወይም ደግሞ ኢንስትራክሽኖችን ካውንት በማድረግ የአልጎሪዝሙን ታይም ኮምፕሌክሲቲ ካልኩሌት ማድረግ እንችላለን። ሁለተኛው ጋር ደግሞ ስንመጣ ኦፕሬሽን ካውንት ሜተድን በመጠቀም እንዴት አድርገን ነው ታይም ኮምፕሌክሲቲውን ካልኩሌት የምናደርገው ስንል used to identify the most significant operation and count its frequency, one that contributes the most of the total running time። ኦፕሬሽን ካውንት ሜተድን በመጠቀም ወይም ደግሞ ኦፕሬሽን ካውንት ሜተድ ምንድነው የሚያደርገው? አንድ አልጎሪዝም አንድን ፕሮብለም ሶልቭ ለማድረግ የሚከተላቸው ኢንስትራክሽኖች አሉ። ከነዚህ ኢንስትራክሽኖች የትኛው ኦፕሬሽን ነው የሚለውን መጀመሪያ አይዴንቲፋይ ማድረግ አለብን። እዚህ ጋር አይዴንቲፋይ ያደረግነው ነምበር ኦፍ ኢንስትራክሽን ነው። እዚህ ሁለተኛው ጋር ደግሞ ነምበር ኦፍ ኦፕሬሽን ነው። ለምሳሌ እነዚህ ኦፕሬሽኖች አርithmetic ኦፕሬሽን ሊሆኑ ይችላሉ፣ አሳይንመንት ኦፕሬሽን ሊሆኑ ይችላል፣ ወይም ደግሞ ሌላ አይነት ኦፕሬሽኖች ይችላሉ። ስለዚህ እነዛን ኦፕሬሽኖች ካውንት በማድረግ የአንድን አልጎሪዝም ታይም ኮምፕሌክሲቲ ካልኩሌት ማድረግ እንችላለን። ኦፕሬሽን ካውንት ሜተድ involves counting the number of basic operation
እዚህ ጋር ፍሪኩዌንሲ ካውንት ሜተድ ካውንት የሚያደርገው ነምበር ኦፍ ኢንስትራክሽን ነው። ኦፕሬሽን ካውንት ሜተድ ላይ ግን ስንመጣ ነምበር ኦፍ ኦፕሬሽንስ ወይም ደግሞ አልጎሪዝሙ በዋናነት የሚሰራቸውን ቤዚክ ኦፕሬሽኖችን ካውንት በማድረግ ነው። ለምሳሌ እነዚህ ቤዚክ ኦፕሬሽኖች አርithmetic ኦፕሬሽን ሊሆን ይችላል። ለምሳሌ መደመር ሊሆን ይችላል፣ መቀነስ ሊሆን ይችላል፣ ማባዛት ሊሆን ይችላል፣ ወይም ደግሞ ማካፈል ሊሆን ይችላል። እነዚህን ኦፕሬሽኖች የሚሰራ ከሆነ እነዚህን ኦፕሬሽኖች ምን ማድረግ አለብን? ካውንት ማድረግ ወይም ደግሞ አይዴንቲፋይ በማድረግ ታይም ኮምፕሌክሲቲውን ካልኩሌት ማድረግ እንችላለን። ለምሳሌ ሁለተኛው ደግሞ ኮምፓሪዥን ግሬተር ዛን፣ ለስ ዛን፣ ግሬተር ዛን ኦር ኢኳል ቱ የሚሉ ከሆነ ኦፕሬሽኖች ካሉ የነዚህንም ካውንት ማድረግ አለብን። ሌላኛው ደግሞ አሳይመንት ኦፕሬሽን ካለ ለምሳሌ ኤ አሳይመንት ኦፍ 0 ካልኩ ይቺ አንድ አሳይመንት ኦፕሬሽን ናት። ይቺን ኦፕሬሽንም ካውንት በማድረግ የአንድን አልጎሪዝም ታይም ኮምፕሌክሲቲ ፋይንድ ማድረግ እንችላለን። ስለዚህ ፐርፎርምድ ባይ አን አልጎሪዝም አስ ኤ ፋንክሽን ኦፍ ኢንፑት ሳይዝ። ስለዚህ ኦፕሬሽን ካውንት ሜተድ ፎከስ የሚያደርገው አንድ አልጎሪዝም የሚሰራቸውን ቤዚክ ኦፕሬሽኖች አይዴንቲፋይ እናደርጋለን። አይዴንቲፋይ ካረግነ በኋላ ወይም ደግሞ ከመረጥን በኋላ እነዛ ኦፕሬሽኖች ምን ያክል ጊዜ ኤክስኪዩት ሆነዋል የሚለውን ቶታሉን ደምረን ምን ማድረግ እንችላለን? ታይም ኮምፕሌክሲቲውን ካልኩሌት እናደርጋለን። ኦፕሬሽን ካውንት ሜተድ ሁሌም ፎከስ የሚያደርገው መጀመሪያ ኦፕሬሽኖችን አይዴንቲፋይ ያደርጋል። ምን ኦፕሬሽኖች አልጎሪዝሙ ምን ኦፕሬሽኖችን እንደሰራ ይለያል። ከለያ በኋላ ምን ያደርጋል? ኢንተርፕሬት ወይም ደግሞ አናላይዝ በማድረግ ምን ያክል ታይም ኮምፕሌክሲቲ ወስዷል የሚለውን ካልኩሌት ያደርጋል። ኦብጀክቲቭ ምንድነው? how the number of basic operation scales with increasing input size። ስለዚህ ኢንፑት ሳይዙን ወይም ደግሞ ኤንን በጨመርነ ቁጥር የኦፕሬሽኑ ምን ያክል እያደገ ይሄዳል የሚለውን አንሰር ለማድረግ እንጠቀምበታለን። የአንድን አልጎሪዝም ታይም ኮምፕሌክሲቲ ባይ ዩዚንግ ኦፕሬሽን ካውንት ሜተድ ካልኩሌት ለማድረግ በምናስብበት ሰዓት የምንከተላቸው ስቴፖች አሉ። የመጀመሪያው ስቴፕ አልጎሪዝሙ የሰራቸውን ቤዚክ ኦፕሬሽኖች መለየት ነው። አርithmetic ኦፕሬሽን ነው የሰራው፣ ኮምፓሪዥን ነው ወይስ አሳይመንት ነው የሚለውን መጀመሪያ አይዴንቲፋይ እናደርጋለን። ኦፕሬሽኖችን አይዴንቲፋይ ካደረግነ በኋላ እነዛ ኦፕሬሽኖች ደግሞ አልጎሪዝሙ ምን ያክል ጊዜ ኤክስኪዩት አድርጓቸዋል የሚለውን ፍሪኩዌንሲውን ምን ማድረግ አለበት ማለት ነው። ካውንት ዘ ነምበር ኦፍ ታይምስ ኢች ቤዚክ ኦፕሬሽን ኢዝ ኤክስኪዩትድ። ለምሳሌ መደመር ከሆነ እዚህ ጋር መደመር ከሆነ የለየነው ይችን መደመርን ኦፕሬሽን ስንት ጊዜ ነው ኤክስኪዩት ያደረጋት ወይም ደግሞ ስንት ጊዜ ነው የደመረ የሚለውን ማወቅ አለብን። ለምሳሌ እዚህ ጋር አሁን የምረጥነው መደመር ከሆነ መደመርን ፐርፎርም ያደረገው 3 ጊዜ ከሆነ 3 ነው ብለን ራይት እናደርጋለን። ዋንስ ካውንት ካረገ በኋላ ወይም ደግሞ ቶታሊ እነዚህ ቤዚክ ኦፕሬሽኖች በአልጎሪዝሙ ስንት ጊዜ ኤክስኪዩትድ ሆኗል የሚለውን ካወቅነ በኋላ ምን እናደርጋለን? የእያንዳንዱን ቤዚክ ኦፕሬሽን ታይሙን ወይም ደግሞ ፍሪኩዌንሲውን እንደምራለን። እዚህ ጋር ለምሳሌ ሁለት ኦፕሬሽኖች አሉ፣ መደመርና መቀነስ ነው ብንል ለመጀመሪያው 3 ነው፣ ለዚህኛው ደግሞ 2 ጊዜ ኤክስኪዩት ካረገው እዚህ ሶስተኛው ስቴፕ ላይ ስንመጣ ምንድነው? ኤክስፕረስ ዘ ቶታል ነምበር ኦፍ ኦፕሬሽንስ as a function of input size። ስለዚህ ቶታሊ እነዚህን ኦፕሬሽኖች የወሰዱትን ታይም ደግሞ እንደምራለን። ስለዚህ እዚህ ላይ 2 ሲደመር 3 ሚለውን እንጽፋለን። በመጨረሻ determine the dominant term to find its time complexity። አሁን ከነዚህ ቤዚክ ኦፕሬሽኖች ላይ ወይም ደግሞ ደምረን ካገኘን በኋላ እነዚህ ድምሮች ለምሳሌ አሁን እነዚህ ኮንስታንት ተርሞች ናቸው። ኮንስታንት ከሆነ ሊኒየር ነው ማለት ኮንስታንት ታይም ኮምፕሌክሲቲ ነው የሚኖረው። ነገር ግን እዚህ ጋር ለምሳሌ 3n ቢሆንና እዚህኛዋ ደግሞ እዚህኛዋ እዚህ ጋር እዚህ ጋር n ቢሆን እዚህ ጋር ደግሞ 3 ብቻ ቢሆን ይችኛዋ ኮንስታንት ተርም ስለሆነች ምንም ይሄን ያክል ዶሚናንት አይደለም፣ ትንሽ ናት። 3 ማለት በጣም ትንሽ ናት። ስለዚህ ይችንን ኮንስታንት ተርሟን ዲሌት እናደርጋለን። በሁለተኛ ደረጃ ደግሞ እዚህ ጋር 2n ይቀራል። ስለዚህ ታይም ኮምፕሌክሲቲ 2n ይሆናል። እዚህ ጋር ደግሞ ምን አለን? ፊት ለፊቱ ላይ ከቫሪያብሉ ፊት ለፊት ወይም ከn ፊት ለፊት ምን አለ? ኮንስታንት መልቲፕሌክሰር አለ። ስለዚህ ኮንስታንት
መልቲፕሌክሰሩንም ሪሙቭ በመናደርገዋለን። ኤግዛምፕል እዚህ ጋር ካልኩሌት the time complexity of an algorithm by using operation count method ይላል። ለዚህ አልጎሪዝም ኦፕሬሽን ካውንት ሜተድን በመጠቀም ታይም ኮምፕሌክሲቲውን ካልኩሌት አድርጉ ነው የሚለው። ስለዚህ ይሄ አልጎሪዝም ምንድነው የሚሰራው? አሬ ኤሌመንቶች አሉ። ከነዚህ አሬ ኤሌመንቶች ላይ ማክሲመሙን ወይም ደግሞ ትልቁን ቁጥር ዲስፕሌይ እንዲያደርግልን ነው የፈለግነው። ስለዚህ እዚህ ጋር አሁን ኦፕሬሽኑን አይዴንቲፋይ ከማድረጋችን በፊት ይሄ አልጎሪዝም እንዴት እንደሚሰራ እንየው። ሌት አለና እዚህ ጋር አሁን ሁለት ፓራሜትሮች አሉ። እዚህ ጋር አሬ ሳይዝ አለ፣ እዚህ ጋር ደግሞ ነምበር ኦፍ ኤሌመንት አለ ያሬው። እዚህ ጋር ማክሲመም የሚባል ቫሪያብል አለ። ማክሲመም ለሚባለው ቫሪያብል ደግሞ አት አሬ ኢንዴክስ 0 ላይ ያለውን ቫልዩ አሳይን አድርገናል። እዚህ ጋር ደግሞ ፎር ሉፕ አለ፣ አሳይንመንት ኦፕሬተር፣ ኮንዲሽን፣ ኢንክሪመንት ኦፕሬተር አለ። እዚህ ጋር ደግሞ ኢፍ ኮንዲሽን አለ። ኤ ኦፍ አይ ግሬተር ዛን ማክስ ከሆነ ማክስ ኢዝ ኢኳልስ ቱ ኤ ኦፍ አይ የሚል አለ። እዚህ ጋር ከርሊ ብራስ አለ። እዚህ ጋር መጨረሻ ላይ ፋይናሊ አውትፑቱን ሪተርን ያደርግልናል። ስለዚህ እዚህ ጋር ሌት ብለን ኤንን ፎር አድርገናል እዚህ ጋር ኤግዛምፕል ብለን ማለት ነው። እዚህ ጋር ደግሞ ማክሱ ደግሞ እዚህ ጋር ምን ይላል? ኤ ኦፍ 0 ነው። ስለዚህ አሬ ኢንዴክስ ሁሌም ካውንት ማድረግ የሚጀምረው ከ0 ነው። ስለዚህ አሬ ኢንዴክስ 0 1 2 3 እንላለን። ስለዚህ አሁን ማክሲመሙ ማን ነው? አት ኢንዴክስ 0 ላይ ተቀመጠው አንድ ነው እዚህ ጋር። ስለዚህ አንድ ናት። እዚህ በዚህ መቀጠል እንሰራለን። አይ አለ፣ አይ ለስ ዛን ኤን፣ ኤ ኦፍ አይ እችኛዋን ማክሲመሟን አመጣን፣ ኤ ኦፍ አይ ግሬተር ዛን ማክስ። እዚህ ጋር ደግሞ አሳይንመንት ኦፕሬሽኑን አመጣን እዚህ ጋር ማለት ነው። እዚህ በመቀጠል ይሄኛው። ስለዚህ እዚህ ጋር ያለውን ስቴትመንት አይ አንድ ሲሆን አይ ለስ ዛን 4 ነው፣ ኤን 4 ስለሆነ ትሩ ነው። ስለዚህ ይሄ ትሩ ስቴትመንት ትሩ ከሆነ ደግሞ ወደ ሁለተኛው ኬዝ ነው የሚሆን። ኤ ኦፍ አይ ማለት አይ አሁን ስንት ናት? አንድ ነው። አሬ ኢንዴክስ 1 ላይ ያለው ኤሌመንት ስንት ነው? 4 ነው። ፎር ግሬተር ዛን ማክስ፣ ማክሲመሙ ደግሞ አሁን ለጊዜው ማን ነው? አት ኢንዴክስ 0 ላይ ነው ያለው አንድ ነው። ስለዚህ ስቴትመንት ደግሞ ምንድነው? ትሩ ነው። ትሩ ከሆነ ደግሞ ቀጥሎ የትኛው ስቴትመንት ኤክስኪዩት ይሆናል? ማክሲመሙን ኤ ኦፍ አት ኢንዴክስ አይ ያለው ነው። ስለዚህ አት ኢንዴክስ 1 ላይ ያለው ደግሞ ማን ነው? 4 ነው። ማክሲመሙ ስንት ነው የሚለውን ፕሪንት እናደርጋለን። 4 የሚለውን ኤክስኪዩት አደረግነ። በመቀጠል ሁለተኛ ላይ ደግሞ አይ ኢንክሪመንት አደረገ። አይ አንድ ነበር፣ ኢንክሪመንት ሲያደርግ 2 ይሆናል። 2 ግሬተር ዛን 4 ትሩ ነው። ትሩ ከሆነ ደግሞ አት ኤ ኦፍ አይ ስንት ነው? 2 ሆናለች። አሁን አሬ ኢንዴክስ 2 ላይ ተቀመጠው 6 ነው። ስለዚህ 6 ግሬተር ዛን ማክሲመሙ ቅድም አሬ ኢንዴክስ 0 ነበር፣ አሁን ደግሞ አሬ ኢንዴክስ 1 የሆነው። ስለዚህ 6 ግሬተር ዛን 4 የሚለው እዚህም ጋር ትሩ ነው። ትሩ ከሆነ ደግሞ ማክሲመሙ ማን ነው? ኤ ኦፍ አይ ነው። አት ኢንዴክስ 2 ላይ ተቀመጠው ስንት ይሆናል? ማክሲመሙ 6 ሆነ። በመቀጠል አሁንም አይ ኢንክሪመንት አረገ 3 ሆነ። 3 ለስ ዛን 4 ይላል። ስለዚህ ስቴትመንት ትሩ ነው። ኤ ኦፍ አይ ማለት አሬ ኢንዴክስ 3 ላይ የተቀመጠው ቫልዩ 10 ነው። 10 ግሬተር ዛን 6 ይላል። ይሄኛው ስቴትመንትም ትሩ ነው። ትሩ ከሆነ ደግሞ ማክሲመሙ ኤ ኦፍ 3 ይሆናል። ኤ ኦፍ 3 ማለት ደግሞ 10 ነው። በመቀጠል አይ ኢንክሪመንት አረጋ አሁንም እዚህ ላይ 4 ይሆናል። 4 ለስ ዛን 4 ፎልስ ነው። ስለዚህ ይህ ስቴትመንት ፎልስ ከሆነ ደግሞ ኤግዚት ፍሮም ዘ ሉፕ ወይም ደግሞ ፎር ሉፑን ለቆ ይወጣና ሪተርን ማክስ የሚለው ላይ ማክሲመሙ እዚህ ጋር 10 ነው። ስለዚህ ማክሲመሙን ሪተርን ሲያደርግ 10 የሚለውን ያደርግልናል ማለት ነው ይሄ አልጎሪዝም። ከዚህ በመነሳት አሁን አይ ኢንክሪመንት ያደረገ ስንት ጊዜ ነው? 3 ጊዜ ነው ካውንት ስናደርጋቸው 1 2 3። እዚህ ጋር ደግሞ አይ ለስ ዛን ኤን የሚለውን ደግሞ ይሄኛውን ስቴትመንት ደግሞ ኤክስኪዩት ያደረገው ስንት ጊዜ ነው? 4 ጊዜ ነው። እዚህ ጋር ደግሞ ኤ ኦፍ አይ ግሬተር ዛን ማክስ ያደረገው ደግሞ ወይም ደግሞ ኢነር ሞስት ሉፑን ኤክስኪዩት ያደረገው ስንት ጊዜ ነው? 3 ጊዜ ነው። እዚህ ጋር ደግሞ ማክሲመሙን አሁንም ፕሪንት ያደረገው 3 ጊዜ ነው። ስለዚህ 3 ማለት ደግሞ ከዚህ በ4 እንዲህ ስንጽፈው ኤን ማይነስ 1 ትሆናለች። 4 ማለት ደግሞ ከኤን ጋር እኩል ስለሆነ ኤን እናደርጋለን። እዚህ ጋር ደግሞ ኤ ኦፍ አይ ግሬተር ዛን ማክስ ያደረገው ደግሞ ኤን ማይነስ 1 ይሆናል። ኔክስት ደግሞ እዚህ ጋር አሁንም ኤን ማይነስ 1 ይሆናል።
ኤን ያክል ጊዜ ኤክስኪዩት አድርጓል ማለት ነው። ስለዚህ ኤን 4 - 1 ሲሆን 3 ነው። እዚህም ጋር 4 - 1 ሲሆን 3 ነው። እዚህም ጋር ደግሞ 4 - 1 ሲሆን 3 ነው። ስለዚህ አሁን ቤዚክ ኦፕሬሽኑን አይዴንቲፋይ አላደረግንም፣ ግን እንዴት እንደሚሰራ ካየን በኋላ አሁን ቶታሊ ወደዚህ እንሄዳለን። የመጀመሪያው ስቴፕ 1 ምንድነው የሚሆነው? አይዴንቲፋይ ቤዚክ ኦፕሬሽን ነው። እዚህ ጋር የተሰሩ ቤዚክ ኦፕሬሽኖች የመጀመሪያው አሳይመንት ኦፕሬሽን ነው። አሳይመንት ኦፕሬሽን እዚህ ጋር አለች። ሁለተኛው ኮምፓሪዥን ኦፕሬሽን ነው። ኮምፓሪዥን ኦፕሬሽን ላይ ስንመጣ የት ጋር ነው ያለውን? ኢነር ሞስት ሉፕ ላይ ያለውን ነው። እዚህ ጋር ሉፕ አለ፣ ከሉፑ ግን ወደ ውስጥ ያለውን ነው እንደዚህ። ምክንያቱም ኮንዲሽኑ ትሩ ከሆነ ኤክስኪዩት የሚደረገው ስቴትመንት ውስጠኛው ስለሆነ ይችኛዋን ኢፍ ላይ ያለቻትን ኮምፓሪዥን ኦፕሬሽኗን ይችኛዋን ሁለተኛ ምንድናት ብለን ወሰድና ማለት ነው ኦፕሬሽን ናት። በሶስተኛ ደረጃ ደግሞ ይችኛዋ ኮንዲሽን ወይም ደግሞ ይችኛዋ ኮምፓሪዥን ትሩ ከሆነች ኤክስኪዩት የምትደረግ ይችኛዋ ኦፕሬሽን አለች፣ አሳይመንት ኦፕሬሽን ማለት ነው። ስለዚህ ይቺ ኦፕሬሽን ስንት ጊዜ ነው ፐርፎርም የተደረገች? ይችኛዋ ኮምፓሪዥንም ስንት ጊዜ ነው ኤክስኪዩት የተደረገች? ይችኛዋ ደግሞ ስንት ጊዜ ነው የምትለውን ደግሞ በመቀጥለው እናያለን። ስለዚህ አሁን ስንት ኦፕሬሽኖችን አይዴንቲፋይ ያደረግነ ማለት ነው። ሙሉን ስቴትመንቱን ኮንሲደር አናደርግም። እዚህ ጋር i = 1 i <n i++ ሚለውን አሁን ኢግኖር አድርገን ዋና ወይም ደግሞ የአልጎሪዝሙ ታርጌት ኦፕሬሽኖች እነማን ናቸው የሚለውን ነው ያየነው። ስለዚህ ታርጌት ኦፕሬሽኑ ያለ አብዛኛውን ጊዜ ኢነር ሞስት ሉፕ ላይ ያለው ነው። ስለዚህ ሁለቱ ኦፕሬሽኖች ናቸው አሳይመንት እና ኮምፓሪዥን። ስለዚህ we have identified the basic operations that can be performed by the algorithm. next second step ላይ ስንመጣ ደግሞ count operations assignment operations ስንት ጊዜ ኤክስኪዩት እንደሆነ ማወቅ አለብን። ኮምፓሪዥን ኦፕሬሽንም ስንት ጊዜ ኤክስኪዩት እንደተደረገ ማወቅ መቻል አለብን። ስለዚህ ይሄን በምናይበት ሰዓት አሳይመንት የመጀመሪያው አሳይመንት ላይ ማክሲመም ኢል እንዲያደርገው አንድ ጊዜ ብቻ ነው ኦፕሬሽኑን ፐርፎርም ያደርገው። ኮምፓሪዥን ኦፕሬሽን ላይ ግን n-1 ኦፕሬሽን ነው። ይቺ n-1 ኦፕሬሽን ቀደም እዚህ ጋር ጽፈን ያገኘናትን ነው ይችኛዋን ማለት ነው። ይችኛዋ ኦፕሬሽን n-1 ወይም ደግሞ 3 ጊዜ ነው። ስለዚህ n-1 የምትላትን እቺ እናመጣለን። በመቀጠል ደግሞ አሁንም ማክሲመም ቫልዩን ደግሞ አሳይመንት ኦፕሬሽን ላይ ስንሰራም n-1 ነው። ስለዚህ በዚህ መሰረት ለኮምፓሪዥኑም n-1 ነው። where n is the size of the array። ለምሳሌ አሁን አሬ ኤሌመንቱ 9 ቢሆን 8 ጊዜ ምን መሆን አለበት ማለት ነው? ኮምፔር ማድረግ አለበት። አሳይመንት ኢንሳይድ ዘ ሉፕ ለዚህኛዋ ደግሞ አሳይመንት ኦፕሬሽኑን ፐርፎርም ያደረገው ስንት ጊዜ ነው? n-1 ወይም ደግሞ ቅድም ባለው መሰረት 3 ጊዜ ነው። አሁን ካውንት አረግነ ማለት ነው። ስለዚህ አሳይመንት ኦፕሬሽን ስንት ሆነ ማለት ነው? n-1 + 1 ሆነ። ላይ ያለው ቶታሊ ካልኩሌት እናድርጋቸው። ኤክስፕረስ ኢን ዘ ተርምስ ኦፍ ኢንፑት ሳይዝ ወይም ደግሞ ቶታላቸውን እንደምራለን። ስንደምር የመጀመሪያው አሳይመንት አለ ሲደመር n-1 ወይም ደግሞ ለኮምፓሪዥኑ ሲደመር n-1። ስለዚህ ይሄንና ስናደርገው ይችኛዋ አንድ በዚህኛዋ ተጣፋለች። ስንት ይሆናል ማለት ነው? 2n-1 ይሆናል። ስለዚህ 2n-1 ላይ ደግሞ ሩሎች አሉን። የመጀመሪያው ኮንስታንት ተርሞች ካሉን ሪሙቭ እናደርጋቸዋለን። ሁለተኛው ደግሞ ኮንስታንት መልቲፕሌክሰሮች ካሉ ሪሙቭ እናደርጋለን። ስለዚህ ስንት ምን ይቀርናል? n ይቀርናል። አራተኛው ስቴፕ ላይ ዲተርማይን ዘ ዶሚናንት ተርም። አልጎሪዝሙ ብዙ ጊዜ ሊያጠፋበት የሚችል ወይም ደግሞ ብዙ ሰዓት ሊወስድበት የሚችለው ምን አይነት ኦፕሬሽን ላይ ነው የሚለውን ስናይ n ላይ ነው። ስለዚህ እዚህ ጋር የቀረን ምንድነው? n ነው። ስለዚህ the dominant term is n. so the time complexity of the algorithm is linear expressed as order of n ይሆናል። ስለዚህ በዚህ መሰረት ኦፕሬሽን ካውንት ሜተድን በመጠቀም የአንድን አልጎሪዝም ታይም ኮምፕሌክሲቲ ካልኩሌት ማድረግ እንችላለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።